ኮተቢ የሚገኘውን የመቄዶንያ ያረጋውያንና የአምሮ ህሙማን ግቢ ለመጎብኘት ሲመጡ በመቶዎች የሚቆጠሩ ሰዎች በአንድ ጥላ ስር ተሰባስበው ያገኛሉ። እነዚህን ሰዎች በመጀመሪያ ሲያዩዋቸው ግን ከጥቂት ጊዜ በፊት በየጎዳና ወድቀው የነበሩ ችግረኞችና የአምሮ ህሙማን እንደነበሩ ማመን ሊከብዱ ይችላል። ጥቂት ቆይተው ግን የሰዎቹን ታሪክ ሲሰሙና በግቢ ውስጥ የተዘዋወሩ የሚሰራውን ስራ በአይነው ሲያዩ የሰው ልጅ ትንሽ እርዳታና እንክብካቤ ካገኘ ከምንም ችግር ተላቆ ጤነኛና ደስተኛ መሆን እንደሚችል ያምናሉ። አምነውም ይመሰክራሉ። መቄዶንያ ያረጋውያንና የአእምሮ ህሙማን አገልግሎት የሆኑ ሰዎች መጀመሪያ ከአንድ አመት ከመንፈቅ በፊት በአቶ ቢናም በለጠ አማካኝነት ያለምንም ድጋፍና እርዳታ በቤተሰቦቹ መኖሪያ ቤት 40 አረጋውያንን ለመርዳት የተመሰረተው መቄዶንያ ያረጋውያንና የአእምሮ ህሙማን መርጃ ማዕከል በጣም በሚያስገርምና በሚያስመሰግን ሁኔታ ዛሬ በዚህ ፕሮግራም ተደምሮትና በአይናችን ለምንመለከታቸው አረጋውያንና የአእምሮ ህሙማን የተሟላ የምግብ፣ የመጠለያና የህክምና አገልግሎት በመስጠት ይገኛል። መቄዶንያ ያረጋውያንና የአእምሮ ህሙማን መርጃ ላለፉት 2 አመታት ከ300 በላይ የሚሆኑ መጦሪያና መጠጊያ ያጡ አዛውንቶችንና ከህብረተሰቡ የተገለሉ የአእምሮ ህሙማንን ከየመንገዱ በማንሳት ኮተቤ በሚገኘው ማዕከል ውስጥ በነጻ በመንከባከብ ላይ ይገኛል። የዚህን በጎ አድራጎት ድርጅት ስራ ከሌሎቹ ለየት የሚያደርገው ደግሞ በማዕከሉ ለመረዳት የሚመረጡት ሰዎች በአብዛኛው ሰውነታቸውን መቆጣጠር የተሳናቸው፣ በተለይም ደግሞ ራሳቸውን ችለው መጸዳዳትና መንቀሳቀስ የማይችሉ አቅመ ደካሞች መሆናቸው ነው። እነዚህ ተረጂዎች ከየጎዳናው ተነስተው ወደ ማዕከሉ ከመጡ በኋላ ከጽዳትና ከምግብ አገልግሎት ባሻገር የህክምና አገልግሎትም የሚያገኙ ሲሆን ተረድተው ሲድኑም አቅማቸው ከፈቀደ ግቢውን እንዲያገለግሉ፣ ካልቻሉም ቀሪው ዘመናቸውን እዛው በጤንነትና በደስታ እንዲያሳልፉ ይደረጋል። ታዲያ በዚህ ማዕከል ውስጥ እጅግ ብዙ አስደናቂ ታሪኮችና ታሪከኞች ቢኖሩም የጥቂቶቹን መርጠን በምስል ልናሳያችሁ አሰብን። ስሙ ወልዴ ይባላል። ለብዙ አመታት ቴዎድሮስ አደባባይ አካባቢ ጎዳና ላይ የበላ እየተኛና እየጸዳዳ የሚኖር የአምሮ ህመምተኛ ነበር። የመቄዶንያ ድርጅት በጎ ፈቃደኞች ወልዴን ከወደቀበት ስፍራ አንስተው ወደ ማዕከሉ ከወሰዱት በኋላ በተደረገለት ልዩ እንክብካቤ ምክንያት በአሁኑ ሰዓት ይህን በመሰለ መልኩ ድኖ በግቢ ውስጥ አግኝተነዋል። ወልዴ በድርጅቱ ውስጥ የተለያዩ የጉልበት ስራዎችና አገልግሎቶችንም በመስጠት ላይ ይገኛል። ሁለተኛው ባለታሪክ ደብረ ዘይት ከተማ ውስጥ ጎዳና ላይ ወድቆ የተገኘው መሐመድ ነው። የአካባቢው ሰዎች ለመሐመድ ትንሽ መጠለያ በጅተውለት ምግብ ይሰጡት የነበረ ቢሆንም አንደበቱ ግን መናገር ስለማይችል ዋናው ህመሙና ችግሩ ሳይታወቅለት ለብዙ ወራት በተኛበት ሲማቀቅ ቆይቷል።
ወደ ማዕከሉ ተወስቶ በተደረገለት ምርመራም ከሌሎች በሽታዎች በተጨማሪ የቲቪ በሽታም ተጠቂ እንደነበር ለማወቅ ተችሏል። ከረጅም ጊዜ ህክምና በኋላ መሐመድ በአሁኑ ጊዜ ሙሉ ጤንነቱን አግኝቷል። በቅርቡም ሰውነቱን እንደ ልቡ ማንቀሳቀስና በእግሮቹ መራመድ ችሏል። ባንደበቱ አሁንም መናገር ባይችልም ከከፋው ስቃዩ እንደተላቀቀና እንዳረፈ ግን ገጽታውና ሁኔታው ይመሰክራል። በመሐመድ ታሪክ ተደንቀን ፊታችንን ወደ ሌሎቹ ተረጆች ስናዞር አቶ ሰኚ ረጋሳ የተባሉት አዛውንት ታሪካቸውን በራሳቸው አንደበት ሊያወጉን ፈለጉ። ከዛሪዛ አቦ መጣው አባታሉ ፋዘራሉ አቤታሉ ፋዘር ስሉ እንዲ ያለ ቦታ አለ ትገባለ ያሉኝ አው ገባሉ እንዶ ተሰቃይቻሉ መከራይቻሉ እንዶ ታውስ ታየ ገረበኝ ዝናብ ለሊት ዝናብ ያደረብኝ ቀን እንዶ ስቃያየው ለሊት ስቃያየው ማደረ ቦታ ትቼ ወድቀ መከራየው ኡሰዱኛል። ከዛ እሺ እንግዲህ እንዲያል ቦታ ነው ዘለ ያሉ መቀዶና መጥና እዚህ አገቡኝ መቀዶና። እንዲያል ታሪክ ሰምቼ ማላቅም እንዲ ታሪክ አይነት አይቼ ማላቅም በእውነት እንዶ ብና ማጥብና ምባል ከሰማኑ እግዚአብሔር ወረደልን እዚህ ግቢ። ህይወት የተባለችው ወጣትም ጎዳና ተዳዳሪ ሳለች ራሷን በሳተችበት ጊዜ የመቄዶንያ ሰዎች ደርሰው ነፍሷን እንዴት እንደተረፉላት ባጭሩ አጫወተችን። ጀመረ ያው ግቢ ገብርኤል ላይ እዛ ማድረ የለኝ ነበር እንደ ጎዳና ተዳዳሪ ነበር ማለት ነው። እና እዛ ያው ምጥ መጣ እንግዲህ ወለድኩኝ ራሴን አላቅም አይምረን ተረክቶ ነበር ዶለርኩም አላቅም ነው ተምጥ ጎርጪ ነበር። ሲመጡ አቃለሁ ሲወስዱ ልጅ እንዳለ ምን እንዳለ አላቅም ልጅ ግን ዝግብስ ከባለ ነው ይወስዱ ከና ሁሉም ጋር በጣም ድኒ እዚህ ደረጃ ደርሻለሁ። ህይወትን አነጋግረን ስናበቃ ደግሞ አቶ በቀለን ራቅ ብለው ተቀምጠው አየናቸው። አቶ በቀለ ከሐዋሳ ከተማ የመጡ ሰውነታቸውን መቆጣጠርና በራሳቸው መጸዳዳት የማይችሉ የአእምሮ ህመምተኛ ነበሩ። ኢዋን ነው ቤተክርስቲያን ስላሴ ካታዝና ወዘነው ተጥቶ ብሎ ቤተክርስቲያን ሲጋብለት ወደቁ አረጋ ያለቻው ያው አምሽን ተሰገራ መቆጣጠር አው እንሱ ይሄው እንደምታውቁ እዚህ ጋር አትብላ ያለው አሉ አባዬ ደናሉ ደና እግዚአብሔር ይመስገን። እዚህ ምን እዚህ ነው የሚያድሩት? አዎ እዚህ ሲያድሩ ምን ችግር የገጠመታለው ወይስ እንዴት ነው አናኖሩት? ስላናኖሩት ቢገልጹልኝ። አይደለ እሱ አባባሉ ገጥቷል። አሁን እንደምታውቁ አንተ እንደምታውቁ ሆነ የሰውየው በሽተኛ ነው በጣም ተቆሳቁሏል ስቃይ ላይ ነው ያለው ፀሐይ ሐሩር እናም ትዝናብ ይደርሰብን ግን በአብዛኛው ተጠቁት ነው የሰውየው እንደምታውቁ አጠቃቀማቸው ሽንት ዋ ውጭ አይወጡ ውጭ ስለማይወጡ አራቸው መጠቀሙ እዚህ ሽንታቸው መጠቀሙ እዚህ አጠቃቀሙ ማየት ይቻላል። እዚህ ጋር እዚህ ጋር ማየት ይቻላል ነው መጥረፍ ይቻላል እዚህ ጋር ማየት ይቻላል ከመዳግ ማድላቸው እንደምታዩልን ሽንት ውጭ አይወጡ ስለዚህ መጠቀማቸው እዚህ ቦታ ስለሆነ ምንም አይነት በሽታቸው ያጠቃቸው ራብም ማለ ምንም አስቸግርም ማለ ስለዚህ ይሄንን ያየ ዘሩ ይነሳል። አዎ እሺ ለቆርዚ አገጭ ከዚህ ወጣ ብሎ መጸዳዳት አይችልም እንዴ? እንደዚህ እንደምታያቸው ነው ከዚህ አንቀሳብ ብሎ ድሮ ይወጡ ነበር ውጪ ላይ ውጪ ላይ ይወጡ ነበር አሁን እንደምታየው ማከማላቸው እዚህ ነው ስንት አመታቸው መስለኝ ወገበው ሁሉ ታይዟል እዚህ ግሬ ታይዟል እኮ ማያሞት ወሽታ ምናምን እንደሆነ ጥሉ ጀግና ነበር የሰላሳ ሶስት አመት ለስላሴ ወታደር ነበር ከዛ ወዲህ ወደ ኮዶሎ ለ ከጤንነታቸው ችግር በተጨማደ ሌላ ምን ችግር አለ?
ኮላንቲን ችግር እንደምታቸው ያው ድሮም ወባ በድርግዝ ወባ ነበረብኝ አሉ። እንደምታው ተጠማቸው እዚህ ቦታ ላይ ተጠማነ ይሄ ቦታ ላይ ችግር ድሮስ ግን እንደለ ይሄዶ በጣም እንደማቸው መላክሽ ምን እንደነበረ አሁን ከሁለት አመት በኋላ ግን ነው እዚህ ቆምታቸው መጠቀማቸው እንደምንዳሳያቸው እንደሆነ ነው እንዳለ ነው አያ ነው እንዳለ ነው እንዳለ ቆምታቸው ለምን እንደለ እንዳለ ነው እሺ ባለ አያ ሰነታቸው መከታቸው ዘመድ የለኝም ብቸኛ ደሃ ነኝ። ዘመድ የለኝም ዘመዶችን ጣሊያን ጨርሰዋል። አይ ምንም የሚቸግሮት ነገር አለ? ምንም አይቸግረኛል። ራቡ ጥማቱ ዝናቡ መራዙ ልብስ መቆሸሹ ጊዜ ግን እንደምታዩቸው ጤንነታቸው ተመልሶ በግቢ ውስጥ ሲንቀሳቀሱ ይውላሉ። የሚቀጥሉት ባለታሪክ ሌተና ኮሎኔል ካሳሁን ትርፌ ይባላሉ። ኮሎኔል ካሳሁን ለረጅም ዓመታት ሀገራቸውን በውትድርና ያገለገሉ ቀጥሎም ለ11 ዓመታት በተለያዩ የግል ጋዜጣዎች ላይ የሰሩና ከሀያ በላይ መጽሐፍትን እንደተረጎሙ የሚናገሩ የሀገር ባለውለታ ናቸው። የመቄዶንያ ሰራተኞች በደረሳቸው ጥቆማ መሰረት ከወደቁበት ጎዳና ላይ አንስተዋቸው ወደ ማዕከሉ ካመጧቸው በኋላ ኮሎኔል በአሁኑ ሰዓት በማዕከሉ ቢሮ ውስጥ ደረሰኝ ሲቆርጡና ሲያገለግሉ አግኝተናቸዋል። ሰው ላይ እጅግ በጣም ጥሩ ነው። እጅግ እግዚአብሔር ይባርከው ልጅ ነው። እግዚአብሔር የሚወደው ልጅ ነው። ትልቅ ስራ ነው። ማናችንም ብንሆን ይሄን ይሃል ሰው ይሄን ያህል አረጋውን ይሄን ይሃል ህመምተኞች ያምሩ በሽተኞች መቆጣጠር ራሳቸውን የማይችሉትን ሰዎች ጋር አብሮ መኖር እጅግ በጣም ከባድ ነው። እሱ ግን ይሄንን ሁሉ ነገር ተቋቁሞ ማለት ይከብዳል አላቅም አይ ዶንት ኖ እሱ መቋቋም ለሱ ምንም ላይመስልሽ አለ አብዛኞቻችን ግን የሚሰማን ስሜት ነው። ይሄን ሁሉ ነገር ግን ችሎ እሱ እዚህ ቦታ ላይ ይሄን ነገር ማድረጉ ሊከበር ሊወደድ የሚገባው እጅግ በጣም ሊከበር የሚገባው ነው። ከማንም በላይ ለእውነት ነው። ከማንም በላይ በግቢ ውስጥ ስንዟዟር የሰማናቸው ታሪኮች እነዚህ ብቻ አልነበሩ።
መቄዶንያ ግቢ ወደ ውስጥ ወዳሉት የህሙማን መንከባከቢያ ክፍሎች ስንዘልቅ በጥግ በኩል ባለችው ክፍል ውስጥ የተኛው ጌዲዮን የተባለው ወጣት ትኩረታችንን ሳበው። ጌዲዮን ባጋጠመው ድንገተኛ ህመም ወይም ስትሮክ ምክንያት ካንገቱ በታች ፓራላይዝድ ሆኖ ሰውነቱን ማዘዝና በአንደበቱም መናገር አይችልም። እናትና አባቱም ከሱ ጉዳት በፊት ስለሞቱ አክስቱ እየተንከባከበችው ጎላ ሚካኤል በሚገኘው ጠባብ ቤት ውስጥ ለብዙ አመታት ያልጋ ቁራኛ ሆኖ ቆይቷል። አስተውን የገለጸው በበኋላ ገባ ነበር። ራሷም ችግረኛ የሆነችው አክስቱ እንክብካቤውን ከዚያ በላይ መቀጠል ስላልቻለች የመቄዶንያ ሰራተኞች ጌዲዮንን ወደ ማዕከሉ ለማውሰድ ሲወስኑ መናገር የማይችለው ጌዲዮን በአሁኑ ጊዜም ጌዲዮን በዚች የመቄዶንያ ማዕከል ክፍል ውስጥ በየለቱ ልዩ ልዩ እንክብካቤና ህክምና እየተሰጠው ይኖራል። ጌዲዮንን ማርታ የተባለች እሱ ግን እንደ እናቱ ማሚ ብሎ የሚጠራት ሴት ከጧት እስከ ማታ አጠገቡ ሆና በልዩ ፍቅር ስትንከባከበው ትውላለች። የሚያስገርመው ነገር ደግሞ ማርታም ከዚህ በፊት በደረሰባት አደጋ ምክንያት የመቄዶንያ ተረጂ የነበረች በአሁኑ ጊዜ ግን በማዕከሉ እንክብካቤ ድና ሌላን ሰው ለመንከባከብ የበቃች ወጣት ናት። ጌዲዮን ፍጹምና ልባዊ በሆነው ፈገግታው ከተሰናበተን በኋላ ክፍሉን ለቀን ወጥተን ያመራ ነው ለተረጂዎች ምሳ ወደሚዘጋጅበት ክፍል ነበር። ይህንን ምግብ ዘወትር የሚያዘጋጁትና በሌሎቹም የግቢው የዕለት ተዕለት ተግባሮች ላይ የሚሳተፉት ሰራተኞች በሙሉ ምንም ክፍያ የማይከፈላቸው በጎ ፈቃደኞች ናቸው። ከነሱም አጠገብ ደግሞ ራሳቸው በማዕከሉ ውስጥ ተረተው የዳኑ ሰዎች አብረው ደፋ ቀና ይላሉ። ማዕከሉን ያስጎበኘን ደሳለኝ የተባለው ጎልማሳም ራሱ ተረጂ እንደነበርና አሁን ግን ከበሽታው ሙሉ በሙሉ ድኖ ለዚህ ስራ መብቃቱን እግረ መንገዱን እያጫወተን ወደሚቀጥለው ግቢ አመራን። በሚቀጥለው ግቢ ውስጥም አንድ ሌላ አስደናቂ ነገር አየን። የመቄዶንያ ተረጂዎች ከምግብና ከማደሪያ አገልግሎት በተጨማሪ የሚያስፈልጋቸውን የህክምና ምርመራ በቀላሉ እንዲያገኙ ለማድረግ ሲባል አንድ መለስተኛ ክሊኒክ እዚህ ግቢ ውስጥ ተቋቁሟል። የመቄዶንያ ማዕከል ስራና አገልግሎት በየጊዜው እየሰፋና የተረጂዎችም ቁጥር እየጨመረ በመምጣቱ ሁለተኛውም ግቢ ለሚሰጠው አገልግሎት በቂ አልሆነም። በዚህ ምክንያት ድርጅቱ እዚያው አካባቢ የሚገኝ ሶስተኛ ግቢና ቤት ተከራይቶ ስራውን በስፋት ቀጥሏል። ይሄ ሁሉ ህዝብ በአሁኑ ጊዜ በቀውጥ ዘበን ውስጥ ይህን ሁሉ አሰባስቦ ማን ነው የሚይዘው? እግዚአብሔር ባርኮት እግዚአብሔር ቀድሶት ይህን የተቀደሰች ቦታ አረጋያኖችን ሰብስቦ የአይምሮ ደካማዎችን ሰብስቦ እያበላ እያጠበ እያለበሰ ይኖራል። እግዚአብሔር አሁንም ያኑረው። ይህን ድርጅት ሳቀው በኢቢኤስ ፕሮግራም ነው ያየሁት። ስለዚህ እኔም እንደ ግለሰብ እንደ ማንኛውም ኢትዮጵያዊ አስተዋጽኦ ማድረግ የሚገባኝን አስተዋጽኦ ማድረግ ይችላል። እንደ መንግስትም ከሚመለከታቸው አካላት ጋር ተያይዞ ብዙ መስራት እንደሚቻል አምናለሁ። በርካታ አረጋውያን አሉ። እነዚህ አረጋውያን ያገር ባለውለታዎች ናቸው። ሁሉም እንደያቅሙ እንደየችሎታው እንደየውቀቱ የራሱን አስተዋጽኦ አድርጎ አልፏል። ህብረተሰቡ የራሱን አስተዋጽኦ ሊያደርግ ይገባል። ስለዚህ እነዚህን አረጋውያን ደግሞ ለየት የሚያደርጋቸው የአእምሮ በሽተኞችም ጭምር ናቸው። የአእምሮ በሽታ ተገቢውን ድጋፍ ተገቢውን የህክምና እንክብካቤ ተገቢውን የህክምና እርዳታ ከተደረገለት መዳን ይቻላል። እንዲህ አለና ምን ትረዳላችሁ ነው ያለው። ሰው የበኩሉን አስተዋጽኦ እንዲያደርግ። ስለዚህ በዛ አጋጣሚ በጣም ጥቂት ሰዎች ለመኛ 6000 ብር አገኘ። ትንሽ ነገር ለመኛ 2 ማዳበሪያ ልብሶች አገኘ። ስለዚህ ወደ ማዕከሉ እንድመጣ ተገደደ። ማዕከሉን ሳይው ግን ልቤን ነው የነካው።
ከሁለት አመታት በፊት ባንድ ሰውራኤና በጥቂት ሰዎች ጥረት የተቋቋመው መቄዶንያ አሁን አገልግሎቱና ኃላፊነቱ በፍጥነት እያደገና እየሰፋ ነው። ከድርጅቱ አገልግሎት ለማግኘት የሚሹ አዳዲስ ተረጂዎችም ከተለያዩ የሀገሪቱ አክፍሎች እየመጡ ነው። በመሆኑም መቄዶንያ ከመቼውም ጊዜ ይበልጥ አሁን የሰው ኃይልና የገንዘብ እርዳታ ያስፈልጋል። እርሱም በዚህ የተቀደሰ ተግባር ውስጥ በሚችሉት አቅም ማለትም በጉልበት በሙያና በገንዘብ እንዲሳተፉና እንደ መሐመድና እንደ ጌዲዮን ያሉ ሌሎች አቅመ ደካማ ወገኖችን ከስቃያቸው እንዲያሳርፉ በዛሬው ዕለት ተጋብዘዋል። ምክንያቱም የማዕከሉ መርህ እንደሚለው ሰውን ለመርዳት ሰው መሆን ብቻ በቂ ነው።